ለወይዘሪት ብርቱካን ሚደቅሳ ሐምሌ 13 ቀን 99 ዓ.ም ተሰጥቶ የነበረው ይቅርታ ተሰርዟል። ይህም በመሆኑ ወይዘሪት ብርቱካን ሚደቅሳ በትናንትናው ዕለት በቁጥጥር ስር እንዲውሉ ተደርጎ በቤት የተሰጠባቸውን የቅጣት ውሳኔ እንዲፈጽሙ ወደ ማረሚያ ቤት ገብተዋል። ከፍትህ ሚኒስቴር የተሰጠው መግለጫ ሙሉ ቃል እንደሚከተለው ይቀርባል። ህገ መንግስቱንና ህገ መንግስታዊ ስርዓቱን ህገወጥ በሆነ መንገድ ለማፈስ ምርጫ 97ን ተከትሎ ሁከት መቀስቀሱ ይታወሳል። የዚህ ለብዙ ዜጎች ህልፈትና በሚሊዮን የሚገመት የህዝብና የመንግስት ሀብት መውደም ምክንያት ከሆነ ከባድ የወንጀል ድርጊት ጋር በተያያዘ ግንባር ቀደም ሚና በነበራቸው የተወሰኑ የቀድሞ የቅንጅት አመራሮች ላይ ክስ ተመስርቶባቸው ተከሳሾቹ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማፍረስ መሞከራቸው ለዚህ ዓላማ ሲሉ አመጽ መቀስቀሳቸው በማስረጃ የተረጋገጠ መሆኑን በመቀበል ሐምሌ 9 ቀን 99 ዓ.ም በኋላው ችሎት የፌደራሉ ከፍተኛው ፍርድ ቤት የጥፋተኝነት ውሳኔና ተያያዥ የቅጣት ውሳኔ ማስተላለፉ ይታወቃል። ይሁንና ተከሳሾቹ ጥፋተኛ ስለመሆናቸው ማመናቸውን የገለጹበትና በእያንዳንዳቸው ስምና ፊርማ የተረጋገጠ የይቅርታ ማመልከቻ ሰኔ 15 ቀን 99 ዓ.ም ለክቡር የኢፌድሪ ጠቅላይ ሚኒስትር አቀርበው ነበር። ይሄው የይቅርታ ጥያቄ ማመልከቻ በይቅርታ ስነ ስርዓት አዋጅ 395 ዝባር 1996 በሚደነግገው ሁኔታና የአፈጻጸም አግባብ መሰረት ለኢፌድሪ የይቅርታ ቦርድ እንዲተላለፍ ተደረገ። ቦርዱም የይቅርታ ማመልከቻውን ተመረመረና ይቅርታ ጥያቄዎቹን ካነጋገረ በኋላ በቅድመ ሁኔታ ላይ የተመሰረተ የይቅርታ ውሳኔ ሐሳብ ለክቡር የኢፌድሪ ፕሬዝዳንት አቀረበ። ክቡር ፕሬዝዳንቱም ከቦርዱ የቀረበላቸውን የውሳኔ ሐሳብ በማጽደቃቸው የይቅርታ ጥያቄዎቹ በአዋጅ መሰረት በቅድመ ሁኔታ ላይ የተመሰረተ ይቅርታ ተሰጥቷቸው ከእስር ተለቀዋል። ይቅርታው የተፈቀደበት ቅድመ ሁኔታ አንደኛ ለተፈጸመው ጥፋት ይቅርታ ጥያቄዎቹ በግልና በጋራ ኃላፊነት እንደሚወስዱ፣ ሁለተኛ ለወደፊቱም በዚህ መሰል ተግባር እንደማይሳተፉ፣ ሶስተኛ ህገ መንግስቱን የማክበርና የማስከበር ተግባር በአግባቡ እንደሚወጡ፣ እንዲሁም አራተኛ በህግ የተደራጁ የመንግስት ስልጣን አካላት ተግባር ተቀብለውና አክብረው እንደሚንቀሳቀሱ የሚጠይቅ ሲሆን የይቅርታው ተፈጻሚነትም እያንዳንዳቸው ይህን የገቡትን ቃል አክብረው እስከቀጠሉ ድረስ ነው። በርግጥም አብዛኛዎቹ የይቅርታ ውሳኔ ተጠቃሚ የቀድሞ የቅንጅት አመራር አባላት ይህንን ቃላቸውን ጠብቀው ህገ መንግስቱን ከዚህ የመነጩ ህጎችንና እነዚህን እንዲያስፈጽሙ የተደራጁ የመንግስት አካላትን ተግባር አክብረው የፖለቲካ እንቅስቃሴያቸውንም ሆነ ማህበራዊ ህይወታቸውን እያራመዱ ይገኛሉ። ይሁንና ይህንን በዘነጋ ብቻ ሳይሆን ይልቁንም በፊት ለፊት በሚቃረን መልኩ ጥቂቶች ከሀገር በመውጣት ከአሸባሪዎችና ጸረ ሰላም ኃይሎች እንዲሁም ከኤርትራ መንግስት ጋር በመሰለፍ ጦርነት አውጀው እየሰበኩ ናቸው። በቅርቡ ወይዘሪት ብርቱካን ሚደቅሳ በስዊድንና በጀርመን ባደረጉት ስብሰባ ለመንግስት ያቀረቡትን የይቅርታ ጥያቄ በማዛባት ከእስር የተፈታነው በሽማግሌዎች ድርድርና ሾላ በድፍን በሆነ መንገድ እንጂ ይቅርታ አልጠየቅንም የሚል ከእውነት የራቀ መግለጫ በይፋ ሰጥተዋል። ይህም ሆኖ ተግባራቸው ሊታረም የሚችል ቀና ስህተት ይሆናል ከሚል እምነት በመነጨ ከይቅርታቸው የተያያዘውን ሁኔታ ማክበር አለማክበራቸውን የመከታተልና ስርዓቱን ከወንጀል የመጠበቅ ኃላፊነት የተሰጠው የፌደራል ፖሊስ ወይዘሪት ብርቱካንን ከአንድም ሁለቴ በመጥራት ስለ ተግባራቸው አነጋግሯቸዋል። የማግባባቱ ሙከራ ባለመሳካቱ በሶስት ቀን የጊዜ ገደብ ውስጥ ማስተባበያ በይፋ እንዲሰጡ፣ ይህ ካልተደረገ ግን በመንግስት የተሰጣቸው ይቅርታ እንዲነሳና ተገቢው ህጋዊ እርምጃ እንደሚወሰድ ከማስጠንቀቂያ ጋር ተገልጾላቸው ነበር። ይህ ሁሉ የፌደራል ፖሊስ ጥረት ግን በወይዘሪት ብርቱካን በኩል ተቀባይነትን አላገኘም። ይልቁንም ባለፈው ሳምንት ለተለያዩ ፕሬሶች እንቢታቸውን እና ህግና ህገ መንግስታዊ አክባሪነትን እየጣሱ የመጓዝ ፍላጎታቸውን የሚገልጹ መግለጫዎች እንዲወጡ አድርገዋል። ይህ ቀደም ሲል ከተጠቀሰውና ወይዘሪት ብርቱካንና ሌሎች ማረሚያ ቤት የነበሩ ጓዶቻቸው በግልጽ ተቀብለው ከእስር ለመፈታት ያበቃቸውን ቅድመ ሁኔታ የሚጥስ ነው። ይልቁንም ይህ የወይዘሪት ብርቱካን አሉታዊና ህገወጥ ተግባር የሚመሩትን የፖለቲካ ድርጅት ለተመሳሳይ ተግባር እንዲደፋፈር ያደረገ ተጽዕኖ እንዳለው ታይቷል። የፖለቲካ ድርጅታቸው ለህልውናው ዋስትና የሆነውን ህገ መንግስትና
ገመንግስታዊ ስርዓቱን ለማስከበር የተደረገውን የመንግስት ጥረት በመቃወም እንዴት በህግ አግባብና በህጋዊ አካላት ተጠርተው ተጠየቁ የሚል የተቃውሞ መግለጫዎች ማውጣቱ የዚህ አንድ አስረጅ ነው። ይህ ድርጅትም ሆነ ሌሎች ማናቸውም የፖለቲካ ድርጅቶች የህግ አስከባሪ አካላት ህግና ስርዓትን ለማስጠበቅ የሚያደርጉትን እንቅስቃሴ በማናቸውም መንገድ ለማደናቀፍ ከመከሩ የህግ ተጠያቂነት እንደሚያስከትል ሊታወቅ ይገባል። ወይዘሪት ብርቱካን ሚደክሳ የፈጸሙት ተግባር የተሰጣቸው ይቅርታ የተቋቋመበትን ቅድመ ሁኔታ የሚጥስ መሆኑ በይቅርታ ህግ አዋጅ ቁጥር 395 ዝባር 1996 መሰረት ለወይዘሪት ብርቱካን የተሰጠው ይቅርታ እንዲሰረዝ የፌደራል ፖሊስ በፍትህ ሚኒስትሩ ለሚመራው የይቅርታ ቦርድ ባቀረበው ጥያቄ መነሻነት ቦርዱ በአዋጁ አንቀጽ 4 ዝባር 3 መሰረት ጥያቄውን መርምሮ የወይዘሪት ብርቱካን ሚደቅሳ ይቅርታ እንዲነሳ ለክቡር የኢፌድሪ ፕሬዝዳንት የውሳኔ ሐሳብ አቀርቧል። የቀረበው የውሳኔ ሐሳብም በክቡር የኢፌድሪ ፕሬዝዳንት ተቀባይነትን አግኝቶ በአዋጁ አንቀጽ 10 ዝባር 2 መሰረት በቅድመ ሁኔታ ላይ ተመስርቶ ለወይዘሪት ብርቱካን ሚደቅሳ ሐምሌ 13 ቀን 99 ዓመተ ምህረት ተሰጥቶ የነበረው ይቅርታ ተሰርዟል። ይህም በመሆኑ ወይዘሪት ብርቱካን ሚደቅሳ በትናንትናው ዕለት በቁጥጥር ስር እንዲውሉ ተደርጎ በድቤት የተሰጠባቸውን የቅጣት ውሳኔ እንዲፈጽሙ ወደ ማረሚያ ቤት ገብተዋል። ስለዚህ የህግ አስከባሪ አካላት ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማደናቀፍ የሚሞክሩ ማናቸውም እንቅስቃሴዎችን በመከታተል ከምንጫቸው እንዲመክኑ ለማድረግ አስፈላጊውን ህጋዊ እርምጃ እንደሚወስዱ እናሳውቃለን። የፍትህ ሚኒስቴር እንመረቃቸው እንመረቃቸው ብለን ያዘልቃቸው